ሰላም ሰላም፣ ጤና ይስጥልን። ይህ የኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። ሰብስክራይብ፣ ሼር አድርጉ ፕሊስ። አትናቋት እያያችሁ ያላችሁ አሁን ይቺን የሰማችሁ ይቺን ወርድ የሰማችሁ ሰብስክራይብ አድርግ፣ ሼር አድርግ፣ ላይክ አድርግ የምትለዋን ቃል የሰማችሁ ፕሊስ ሼር አድርጓት፣ ፌስቡክ ላይ ሰብስክራይብ አድርጉ። ቪዲዮን ዳውንሎድ አድርጋችሁ እያያችሁ ያላችሁ ሰዎች በጣም ጥሩ ሆኖ ሳለ ኦንላይን ከሆናችሁ ግን ቪው ብታደርጉ ለኛ ጥሩ ነው፣ ሰፖርት ነው የሚለውን ሐሳብ አስተላልፋለሁ። ቪዲዮውን እኛንም ሰፖርት እያደረጋችሁ ራሳችሁንም ሰፖርት እያደረጋችሁ ኮመንሳሊዝም የሚል የባዮሎጂ ተርም አለ መጠቃቀም የሚለው ነው። ስለዚህ በዛ ወይ ይሁን እንላለን ማለት ነው። አሁን የምናየው ሜተድ መልቲፕል ፓራሜትር ሊኖረው ይችላል። ፓራሜትር ማለት ከፈንክሽን ማነው ሜተዱ ውስጥ የሚጻፉ ፓራሜትሮች አሉ፣ እነሱን ለማለት ነው። ለምሳሌ ፓራሜትር እነማን እነማን እንበል እስኪ እዚህ ጋር እናምጣው እና ትንሽ አየት አየት እናድርገው። ምን ችግር አለው? አንሞት። ኦኬ፣ እዚህ ጋር ፓራሜትር ማለት ለምሳሌ እቺ እንኳ ኮንስትራክተር ነች። ኮንስትራክተሩ ፓራሜትር አለው። ስንት ፓራሜትር አለው? በኮማ ይሄው 1 2 3 4 5 6 ፓራሜትር አለው። ፓራሜትር ኢንፑት ማለት ነው። ፓራሜትር ኢንፑት ማለት ነው። ፓራሜትር ኢንፑት ማለት ነው። ለምሳሌ ወፍጮ ፓራሜትር ያስፈልገዋል። ምንድነው ፓራሜትሩ? እህል እንዲፈጭ እህል ያስፈልገዋል ማለት ነው። ይሄ ስቱደንት የሚለው ኮንስትራክተር ፓራሜትር ያስፈልገዋል። ስንት ፓራሜትር? 6 ፓራሜትር። ምን ለማድረግ? አሳይን ለማድረግ። ማንን አሳይን ለማድረግ? እነዚህን ኢንስታንስ ቫሪያብሎች አሳይን ለማድረግ 6 ፓራሜትሮች ያስፈልገዋል። ስለዚህ ነምበሩ ሊያንስም ሊጨምርም ይችላል። እዚህ ጋር ሴት ኔም የሚለው አንድ ፓራሜትር ነው ያለው። እዚህ ጋርም አንድ ፓራሜትር፣ እዚህ ጋርም አንድ ፓራሜትር፣ እዚህም አንድ ፓራሜትር፣ እዚህም አንድ ፓራሜትር። ይሄኛው ፓራሜትር አለው የለውም? ይሄ ሳለው የለውም። ላይኖረው ይችላል። አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ 3 4 5 6 እንደ ሁኔታው ማለት ነው። እዚህ ጋር ደግሞ ስንመጣ ለምሳሌ ፓራሜትር የማንን እንውሰድ? እዚህ ጋር አንድ ስትሪንግ ፓራሜትር አለው። ስትሪንግ አሬይ ፓራሜትር ነው። እቺ የአሬይ ምልክት ነች። እናየዋለን፣ ችግር የለውም፣ በደንብ እናየዋለን። ስለዚህ ፓራሜትር ይሆናል ማለት ነው ማለት ነው። ይሄም ፓራሜትር ነው። ሌላ ፓራሜትሮችን እኒ ፓራሜትር ይሄው እዚህ ጋር 6 ፓራሜትሮች አሉ። ስቱደንት አድ የሚለው 7 ፓራሜትር 1 2 3 4 5 6 7 ፓራሜትሮች አሉት ማለት ነው። ምን ማለት መሰላችሁ? አድ ስቱደንት የሚለው ሜተድ ስራ ለመስራት ከተፈለገ ኢንፑት መስጠት አለብን። ፓራሜትር አስቀምጠዋል። ይሄን ልትሰጠኝ ይገባል እኔን ማዘዝ ከፈለክ። ምክንያቱም አድ የሚባለው ስቱደንት አድ ስቱደንት የሚባለው ሰራተኛ ወይም ፈንክሽን ወይም ሜተድ ወርከሩ ኢንፑት ይፈልጋል ስራ ለመስራት። የሆነን ሰው ስትልኩት ሂድና እስኪ ይሄን ቃ ገዝተና ስትሉት ፓራሜትር ሊፈልግ ይችላል። መስጠት ያለብን ነገር ሊኖር ይችላል፣ ላይኖር ይችላል። ብር መስጠት ካለብን ያቺ እሱ እንደ ፓራሜትር ነው የሚወስዳት። ለኛ ግን አርጊመንት ነች የምትባለው። እኛ ሰጪ ነና ሰጪው አርጊመንት ይባላል። ሰጪው የሚያስቀምጠው አርጊመንት። እነማን ናቸው አርጊመንት? እዚሁ ስላሉ በደንብ አሳያቸዋለሁ። ስለዚህ ይሄ ፓራሜትር እንለዋለን። ስለዚህ መልቲፕል ፓራሜትሮችን መጠቀም ይቻላል። ፓራሜትር የሚባለው ዲክሌር ስናደርግ እንላለን። ምናልባት እዚህ ጋር ዲክላሬሽን የለም። ይሄ አሁን ዴፊኒሽን ነው። የሜተድ ሜን ዴፊኒሽን ብሎክ ያለው ይሄ ሌፍት ራይት ፕሬስ አለው። የሚሰራውን ስራ ዲፋይን የምናደርግበት ነው። በዚህ ሰዓት ፓራሜትር እንለዋለን። አሁን እዚህ ጋር ሴት ኔም ኮል ነው የተደረገው። ኮል ሲደረግ ደግሞ አርጊመንት ይባላል። አሁን ሴት ኔምን ብታዩት፣ ሴት ኔምን ወደዚህ ተመልሰን ብናየው አንድ ፓራሜትር አለው። ስለዚህ ሴት ኔም አንድ ፓራሜትር አለው። ሴት ኔምን ኮል ስናደርግ እዚህ ጋር ሴት ኔምን ኮል አድርገነዋል። ኮል ስናደርግ አንድ አርጊመንት ይፈልጋል። አርጊመንት ካልሰጠነው አይሰራልንም። በጣም ነው የሚያዝ ነው። አም ሶሪ ምንም ላደርግልህ አልችልም። እኔ አርጊመንት እፈልጋለሁ እያለ ነው። ሴት አይዲም አይዲን እፈልጋለሁ። ሴት ሴክስ እንደዚሁ አርጊመንት እፈልጋለሁ እያለ ነው። ስለዚህ ሜተድ ኮል ላይ ያሉት አርጊመንት ነው የሚባሉት። ሜተድ ኮል ላይ ያሉት አርጊመንት ነው የሚባሉት። ዴፊኒሽን ላይ ያሉት ግን ምንድን ነው የሚባሉት? ፓራሜትር ይባላሉ ማለት ነው። እስኪ ከላይ ጀምሮ እንየው። ቀላል ነው፣ ከባድ ምንም አያስፈልገውም። ለምሳሌ አሁን ስቱደንት የሚባለው ኮንስትራክተርም ቢሆን ኮል አድርገነዋል። ኮል ስናደርግ አርጊመንት ሰጥተነዋል ስምምነታችንን። ይኸው አንድ ኔም እፈልጋለሁ አለ። ኔም የሚል ስትሪንግ አለ፣ አይዲ የሚል ስትሪንግ አለ፣ ኔም አይዲ ሴክስ የሚል አለ፣ ኤጅ ይኸው ዜሮ ሰጠነው፣ ይሄን ሰጠን፣ ይሄን ሰጠን። ችግር የለውም፣ ይሄ ግራ ሊያጋባ ይችላል።
ወደ ታች እንሂድ። ለምሳሌ printf የሚለው ሜተድ ነው። ስንት አርጊውመንት ሰጠ ነው ካላችሁኝ፣ አንድ ይሄ አርጊውመንት አንድ ነው፣ ሁለት፣ 3 4 5 6 7 ግልጽ ነው። 7 አርጊውመንት ሰጥተናል which is 7 ፓራሜትር አለው ማለት ነው። ግን printf ለየት ይላል። 7 ፓራሜትር ብቻ አይደለም infinity ነው። 10ም 20ም ልትለጥጡት ትችላላችሁ። ዳይናሚክ ነው ማለት ነው። ይሄን ሐሳብ እና ያለን ወደፊት ችግር የለውም። ግን በዚህ ኬስ 7 አርጊውመንት አለው። ይሄኛውስ display all የሚለው አንድ አርጊውመንት ነው ያለው። አንድ አርጊውመንት እሺ sqrt የሚል ሜተድ ነው። ይሄ ሜተድ ስንት አርጊውመንት ነው ያለው? አንድ ብቻ። ለምንድን ነው አንድ የሚሆነው? square root of ምናምን ነው የምንለው አይደል? ውስጥ የሚደመረው የሚባዛው የሚካፈለው ምናምን ምንም ችግር የለውም። ለምሳሌ ይሄ ሲደመር 9 ልበለው ምን ችግር አለው? ችግር የለውም። ግን ዞሮ ዞሮ አንድ ነው። አርጊውመንት ከአንድ በላይ ነው የምንለው በኮማ ስንለያየው ነው ማለት ነው። በኮማ ስንለያየው እሺ። እዚህ ጋር printl የሚላል ስንት ነው ያለው? አንድ ብቻ ነው ያለው። ይሄ አንድ ነው ያለው። አንድ አርጊውመንት ነው ያለው። በኮማ አንለያይም። እዚህ ላይ ምንም ለያየው ነገር የለም። ስለዚህ println ሜተድ ነው። ስንት አርጊውመንት አለው? አንድ አርጊውመንት አለው። አንድ አርጊውመንት አለው። አንድ አርጊውመንት አለው። ኔክስት ላይን የሚለው አርጊውመንት አለው? የለው። ወይም ፓራሜትር የለውም ማለት ነው። ራስ ዲክሌር ሲደረግ ፓራሜትር የለውም። ይሄስ አለው? አንድ አለው። ይሄ ነው ወይ ከዚህ የተለየ የለውም የሚለውን ሐሳብ እናስብና እስኪ ወደ ቦታችን እንሂድ እንላለን። declaring methods with multiple parameters ማለት ነው። parameter ማለት definitionው ላይ ያለው ነው። definition ማለት left እና right ያለው ማለት ነው። methods often require more than one piece of information to perform their tasks and ወይም ከዛ በላይ ሊኖረው ይችላል ሊፈልግ ይችላል። ቁጥር ሁለት ቁጥሮችን የሚደምር ከሆነ ሁለት parameter ካለው ሁለቱን ቁጥሮች ፈልጋለሁ ሊል ይችላል። we now consider how to write your own methods with multiple parameters አውጽ ፈናል ስቱደንት ብለን ይለ እንደኛማ አውቀናል። ከስር አንድች ኮድ አለ። 3 ደብል ፓራሜትር አለው። ፐብሊክ ይላል። ፐብሊክ ነው ሜተዱ። ከክላስ ውጪ መገኘት ይችላል። ስታቲክ ነው ይላል። ይሄ ሜተድ ስታቲክ ስለሆነ ኦብጀክት ክሬት አድርገን ኮል ማድረግ አንችልም ማለት ነው። ደብል ነው። ሪተርን ታይፑ ደብል ነው። ሪተርን ተብሎ የሚጻፈው ደብል ይሆናል ማለት ነው። ለምሳሌ እቺ ሪተርን ቢይ የጻፍኳት ማክሲመም ቫልዩ ኮል ለሚያደርገው ነገር ይሄ ነው የሚልከው። ልክ ወፍጮ ዱቄት እንደሚሰጠው እቺ ዱቄቷ ማለት ነች። መጨረሻ ላይ ኮል ለሚያደርገው አካል ለቦሱ የሚሰጠው ነው። ስለዚህ የሜተዱ ስም ማክሲመም ይባላል። ስንት ፓራሜትር አለው? 3 ፓራሜትር አለው። ይሄው በኮማ የለያየናቸው 3 ፓራሜትር፣ 3ቱም ደብል ይባላሉ ማለት ነው። እዚህ ጋር ደብል ብሎ አንድ ማክሲመም ቫልዩ ይልና x ይላል። x ከየት መጣ? ይሄው ከዚህ የተቀበለው ነው። ከዚህ የተቀበለው x ማን ነው የሚሰጠው? ይሄን ማክሲመም የሚባለውን ሰራተኛ የሚጠቀመው አካል ማክሲመም ሰራተኛ ለመላክ ከፈለገ 3 ፓራሜትር ስለሚያስፈልገው ይሄን ይሰጠዋል ማለት ነው። ስለዚህ x-ን እዚህ ላይ አኖረ። if y is greater than maximum value ይላል። x-ን ወሰደ አይደል? y ደግሞ ይሄውና ችግር የለውም የግድ ማኖር አይጠበቅብንም። y እዚህ ጋር የሚሰጠ ነው። አሁን ማክሲመሙን ለማውጣት ነው። y greater than maximum value አለ። y greater than maximum value means true ነው ወይስ false ነው ማለት ነው። ለምሳሌ x 7 ይሁን ይሄ 4 ይሁን ይሄ ደግሞ 3 ይሁንና 7 ማክሲመም ቫልዩአችን ስንት ነው? የx-ን ስለወሰድን ማክሲመም ቫልዩ 7 ነው። 7 4 greater than 7 ታዲያ false ነው። ስለዚህ false ስለሆነ እቺ ትሰራለች አትሰራም? ይሄም ኮሜንት ነው እንደተነጋገር ነው። ምንም እንትን የለውም ይሄም። ከዛ z ስንት ነው? 3 3 greater than 7 ይላል። false ነው ይሄም። ይሄ ሲሰራ አይሰራም። ሪተርን ማክሲመም ቫልዩ ሲል የx ቫልዩ ነው። ምክንያቱም ይሄም አልሰራም ይሄም አልሰራም ሪተርን የሚያደርገው ይሄ ነው የሚለውን ሐሳብ እናስተላልፋለን። ዋናው ጉዳይ እዚህ ጋር ማክሲመም የሚሰራውን ለማየት ሳይሆን 3 ፓራሜትር አርገናል የሚለውን ነው። declaring method parameter of the same type as float x y instead of float x float y is a syntax error. እዚሽ ጋር እንዳያችሁት ምንድነው ያለው? ደብል ብለን x ደብል ብለን y ደብል ብለን z ደብል ብለህ x, y, z ፓራሜትር ላይ ማስቀመጥ ይቻላል? አይቻልም። ስለ እያንዳንዱ ነው ማስቀመጥ ያለብን። double x, double y, double ነው ሐሳቡ ይገምለው። A type is required for each parameter list ማለት ነው። እያንዳንዱ ስለ እያንዳንዱ type ማስቀመጥ ይኖርብናል የሚለውን ሐሳብ ነው እያሰብን ያለነው እንላለንና እንላለን ማለት ነው።
ሰው ይሄን ይመስላል ፓራሜትር ካንድ በላይ ፓራሜትር ሲኖረው ምናምን መደመር ማቀነስ ማባዛት ምናምን የሚለውን አይተናል በዚህ ወይ እናብቃው ማለት ነው በድጋሚ የዩቲዩብ ፕሮግራሚንግ ዩቲዩብ ቻናል ፕሊስ ሰብስክራይብ ብትሉን በተን ሰብስክራይብ ሳታደርጉ እዚህ ጋር ያያየው ነው 68 ምናምን ነጥብ በላይ ያሉት ሰብስክራይብ ያላደረጉ ናቸው ቪዲዮን እየተከታተሉ ያሉት ይላል የዩቲዩብ መረጃው ማለት ነው ስለዚህ ፕሊስ ሰብስክራይብ አድርጉ ሼር አድርጉ ፌስቡክ ላይ ኢትዮ ፕሮግራሚንግ የምትላለች ሼር ብታረጓት መልካም ነው ለኛ በጣም ትጠቅማለች እንላለን ማለት ነው ባይ ባይ